بغوغوت يمتطبقوت لبزوانم بركتن يامطا بارامتو قطر لاي لاغاروچ بقدت اسرجت يمصليبت ليوكسي عرب حملي 28 كمشتو 3 ساعات جمرو بقدت اسرجت يتلالفال ايهنن زراچون ستادرو ይሄንን ዘራችሁ ስት እቺ ሴት የተቀበለችው በረከቱ ለእናንተ ይመጣል እግዚአብሔር ወይ ይሄንን 400 ብር አንተ ዛሬ ያሰማኸኝ እኔ ለገድንቅ ሊሆን ነው ስለዚህ ወረቀቱን ልሙጥ ወረቀው ተሰድኩኝና አራት ቦታ ቆረጥኩትና እዛው አሸኩትና ይሄን ወረቀት 400 ብር ለዛሬ ወር 400 ብር ሆኖ በብር ተቀይሮ አያለው ለምስክርነት መድረክ ላይ ታቆመኛል ለብዬ ተግዛብየር ጋዛው ተወራረድኩኝና ወረቀቱን አጣጥፌ እንደ 400 ብር እዛው ጥፍጥፍ አድርጌ ያስኩት ከዛ ልክ በሶስተኛው ቀን ስራ ተደወለልኝ የተደወለልኝ ስራ በጣም የሚገርመው እኔ የማይመጥነኝ ቦታ እኔ በጣም በትልልቅ ድርጅት ቦታ መሰራ ነኝ ግን አንድ አመት ከስድስት ወር ስራ ሳጣ ሁሉ ብዙ የራቁኛሉ ከአየር መንገድ ተደውሎ እኔ ስራ ጀምር ያሉ አየር መንገድ ኢትዮጵያ ተደውሎልኝ ማለት ነው ስለዚህ ጌታን አመስግኑልኝ እኔ እዚህ ቤት ስመጣ ሰው ጠልቶኝ ነው የመጣሁት ሰው በጣም ጠልቶኝ ወድቄ ነው ጀመርኩ እዙ ጌታን ተቀበል እና ስከታተል ስራ የለኝም ነበረ እና የእግዚአብሔር ሰው ሲጸልይ ቻናል ሰው ቤት እየሄድኩ ነበር እማየው ማለት ነው እዚህ መጣሁና ይሄንን ድንቅ ያረክ ጌታ አሁንም ታረጋለህ አልኩና 400 ብር ዝጋ ዘርዘረው ወዳው 4500 ብር ትርፍ አገኘው እና ሁሉ ነገር ሞላልኝ በቃ ቤት ውስጥ ቴሌቪዥን ገዛው ቤቴ ሞላ ተሳካልኝ እኔ ዝጋ ዘርዘረውና ማታ ስንመለስ ልጅ ተው የውነት ነው ማለት እንግዲህ 3 ወር አልጋ ላይ የተኛ ሰው ምን እንደሚመስል እናንተ ታቃላችሁ ማታ ላይ ልቅ ቀርጓት ፊቷ ሁሉ አብጦ ቀይ ሆነች እህል በልታጣቀም እህል በላች ይሄ የሰው ስራ ነው እኔ ግን እግዚአብሔር ይሄንን አድርጎ ሸክም ተሸክሜ እስካሁን በሷ የተነሳ ነው የቆየሁት ዛሬ ይሄው መስክሬ ያለሁ ዘርስ ዘራ አየው ከዛ እኔም ለምን አልዘራም እንደ እኔኮ ተጠቃሚው አንደኛው እኔ ነኝ ብዬ እጄ ዘርዘራው ማለት ነው ማለት ስራ ለመስራት ሰይጣን ነው አስሮኝ ያዘው እንጂ ስራ መስራት አልችል አቀርቻ አይደለም ዝቅ ብዬ ምሰራ ልጅ ነኝ ችግር የለብኝም ግን ለአራት አመት ያህል ሰይጣን አስሮኝ ከመሰራበት ስራዬን በትኖ ከኑሮዬ በትኖ ትዳርም እሳት ላይ ነበረ ከዛ በኋላ እንትን አልኩና ዘረን ዘራው ከዛ ዘረን ዘርቼ በማላቀው ባለቤቴ ውስጥ እግዚአብሔር ገባና ለምን እንዲ ስራ አሰርም አለኝ እሺ አልኩት ከዛ ስራዬን አሁን ጀመርኩኝ እግዚአብሔር መስከን ክረምት ላይ ነው ጀመርኩት ምግብ ቤት የራስን ትንሽ ምግብ ቤት ከፍቼ ከና አልፎ ሰራተኛም ቀጥሬ እያሰራሁ ነው ጌታ ክብር ለጌታ ለኢየሱስ ይሁን ዘርሳ ሲደርስ ከቦርሳ ውስጥ 400 ብር አወጣውና ዘራሁኝ 100 ብር ለታክሲ አስቀርቼ ሃሌሉያ ኢየሱስ ጌታ ነው አንዳንዴ ምንም ባለ የለበት እንደዚህ ድፍረት ያመጣል ጌታ ግን ያን ጊዜ እሱ ሚሰራው አለ ሄድኩኝ ማለት ነው ዛሬ በራይዳን እንደምሽ ልጆች የታክሲ ነው መንጣብቀው ብዬ ታክሲ መጣበቅ ጀመርን ገላን ኮንዶሚኒየም ነው ቤታችን ታክሲ ጣብቀን ሰዓት ይሄዳል እንጂ መድረስ አይቀርም ታክሲ መጣበቅ ስትንቆም ሰዓት ሊሄድ ይችላል ከቤት ከመድረስ የሚይዝ ነገር የለም ልክ ቤት እንደደረስኩ ግን የሚገርመው ማለት ነው በአካውንት 20 ሺህ ብር ነው የገባው 20 ሺህ ብር ነው የገባው ከዛ መስገኘ ተኛው በቃ እግዚአብሔር ቸር ነው ያደርጋል በቃ እኔ ተኛለሁ ያሳበኝ ጥይ ተኛው የቀረውንም እንደሚያደርግ እርግጠኛ ሆኜ ማለት ነው ሃሌሉያ ከዛ በኋላ በሶስተኛው ቀን ድጋሚ 30 ሺህ ብር ገባ የእግዚአብሔር ሰው እየተናገረ ነበር ዘርዝሩ ዝሩ ይሄንን ዘር ግድላችሁም ብሎ በመናገር ሰዓት ድሩጥ እንይላልኩት 2000 ያለኝ ባንክ 1000 አወጣውና ከባሊ ሮቤ መጣ ልጃል እንካ 400 አንተ አስገባ ድንቅ ሰራል ለኔም አስገባ ጻፍ አልኩት ጽፈን 15 አመት ደም ይፈሰይ ነበር በክንታሮት በእጢ የምትሰቃይ ሰው የብሎ ስሙን ጠርቶት ከዛ በጌታ በኢየሱስ ስም ለኔ ሆኖልኛል አልኩና ተንበረከኩ ተንበርክኬ ለኔ ነው የሆነ በቃ ይሄ ከዛ ጨርቅ ደራርቤ ለብሳለሁ አይቆምም ያዳም ሲፈልግ እጢ ይሆናል ሲፈልግ ክንታሮት ሆነ ከዛ ያ መንግስት ሰራተኛ ነህ ድነሃልን ለኔ ሆኖልኛል በጌታ በኢየሱስም እስ ድንቅ ነው ለኔ ቻናል ማላይበት ሰዓት እንዴት ነው የመጣ ይሄ ደሞ አልኩኝ ከዛ ሆነልኝ ጌታን አመስግኑልኝ ልብሴ ደርቋል ሃሌሉያ ሰላም ሰላም እንደምን አላችሁ የእግዚአብሔር ቤተሰቦች የእግዚአብሔር ሰው ነብይ ደረሰነኝ ይህ የመጨረሻው የ2015 በረከት የሚለቀቅበት እግዚአብሔር የቀጠረው አስደናቂ በ400 ቁጥር የሚለቀቅ የመጨረሻው የበረከት ቀን ሐምሌ 28 አርብ
ከምሽቱ 3 ሰዓት ጀምሮ ሁላችሁም እንደምታውቁት ይሄንን ዘር በመዝራት ብዙዎች ታሪካቸው ተቀይሯል የታመሙ ተፈውሰዋል ያልወለዱ ወልደዋል ቀንበራቸው ተሰብሯል እስራት ተበጥሶላቸዋል እግዚአብሔር ድንቅ ነገር አድርጎላቸዋል ግማሻቸው አብዛኞቹ በገንዘብ በኢኮኖሚ ተባርከዋል እግዚአብሔር አምላክ የሚያስደንቁ ምልክቶችን በህይወታቸው ላይ ሲያረግ በመስክርነቱ ሰምታቸዋል ይሄ የሐምሌ 28 ከዚህ በኋላ በ400 ቁጥር በረከት በ2015 የመጨረሻው የምንጸልይበት ልዩ ጊዜ ነው በዚህ ጊዜ ብዙዎቻችሁ ወደ 2016 እንዳያልፍ የምትፈልጓቸው ጭንገፋዎች ያለ መውለዶች ያለ መባረኮች ወይም ደግሞ ስኬት አልባነቶች በህይወታችሁ ላይ ያሉ በሽታዎች በስጋ በነፍስ የተያዛችሁበት ማንኛውም ስራት ወደ 2016 እንዳይገባ ፈልጋለሁ የምትሉ ሁሉ የምትሳተፉበት በመላው ዓለም በመላው ኢትዮጵያ ዳርቻ ያላችሁ የእግዚአብሔርን ክብር ይዛችሁ በብዙ በረከት ወደ 2016 በአዲስ ነገር የምትሻገሩበት ልዩ ጊዜ ነው በዚህ ጊዜ እግዚአብሔር ድንቅ ነገር ያረጋል ስለዚህ ሁላችሁም በ400 ቁጥር በረከት ከዚህ በፊት 400 ቁጥር ላይ በቁጥሩ ልክ ዘር ይዛችሁ ጥያቄዎቻችሁን ይዛችሁ በእግዚአብሔር ፊት በመጸለይ የነበራችሁ ምልክት ያያችሁ እንደገና በእግዚአብሔር ፊት የምትዘጋጁበት እንዲሁም ደግሞ ከዚህ በፊት ያልተሳተፋችሁ ተሳትፋችሁ ደግሞ እኔ እንደምፈልገው አልሆነልኝ የምትሉ ሰዎች 2015 ከማለቁ በፊት እግዚአብሔር አስደናቂ ጉብኝት በህይወታችሁ ላይ የሚያረጋግጥበት ስለሆነ ሁላችሁም ዘሮቻችሁን ይዛችሁ ከፈልጋችሁ ቀድማችሁ በመዝራት ወይም የዛን ቀን ሐምሌ 28 ቀን አርብ ከምሽቱ 3 ሰዓት በቀጥታ ስርጭት ቁጭ ብዬ ሳገለግል ዘሮቻችሁን ይዛችሁ ጥያቄያችሁን አዘጋጅታችሁ ልክ አሁን ስትሰሙት እንደነበረው ምስክርነቶቻችሁን ለመቀበል እንድትዘጋጁ 2016 እንደ 2015 መሆን አልፈልግም እንዲቀየር ፈልጋለሁ ጤናዬ ህይወቴ የገንዘብ አቅሜ ኢኮኖሚዬ በረከቴ ሰላሜ ሁሉም ነገር እንዲቀየር ፈልጋለሁ ምትሉ እግዚአብሔር ተናግሮኛል ዘሮቻችሁን አዘጋጁና ጠብቁኝ የዛን ቀን በቀጥታ ስርጭት እጸልያለሁ እግዚአብሔር በሚናገረው ከሰማይ የመጣ ድምጽ ሁላችሁን የሚፈታበት ታምራት የሚያረጋግጥበት ቀን ነው ሐምሌ 28 ቀን የ2015 የመጨረሻ በረከት ለ2016 ክብር ይዘን የምንገባበት በዘር የምንጸልይበት ልዩ ጊዜ ነው አርብ ከምሽቱ 3 ሰዓት ጀምሮ ሐምሌ 28 እንገናኝ እግዚአብሔር ይባርካችሁ ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ እግዚአብሔር ይባርካችሁ ተባረኩ በጉጉት የምትጠብቁት ለብዙሃንም በረከትን ያመጣ በ400 ቁጥር ላይ ለሀጋሮች በቀጥታ ስርጭት የሚጸለይበት ልዩ ጊዜ አርብ ሐምሌ 28 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል